ላይክ የሚያከብሩ ተጫዋች እየፈለገ ይገኛል። ፋዳይክ በረጅሙ በቀይ መስመር ላይ ኳሱን ለሚለር ነበር ሆኖ በጭንቅላታቸው ገጭቶ አውጥቷል። የታገሉ ነው። ሆኖም ኳሱን አሁን ኤሊዮት ይዟል። ኤሊዮት የማዘር ምት ሆኗል። ኳሱ የማዘር ምት ነው የሆነው። የ19 ዓመቱ ኤሊዮት ዛሬ በሁሉም ቦታ ድንቅ እንቅስቃሴን እያደረገ ይገኛል። የማዘር ምት ሆኗል። ሲኒካስ ሊያሻማ ነው። ጀምስ ሚለር ማለ 12ኛ ኮርናቸውን ነው ሊቨርፑሎች ያገኙት። ኒውካስትል በጨዋታው ምንም የማዘር ምትን ማግኘት አልቻሉም። የማዘር ምት ሆኗል። ሊያሻማ ነው። ሲኒካስ አሻማ። እሱ ያሻማው ኳስ ግብ ጠባቂው ኒክ ፖፕ በቀላሉ ይዟት ወደቀ። አዎ ኒክ ፖፕ አንድ ነጥቧን ይዞ ለመውጣት ትግል እያደረገ ይገኛል። ኬራን ትሪፕ ያጠገቧል ኒክ ፖፕ። አዎ ጆሲ፣ ያው አሁን እንግዲህ አምስተኛው ሳምንት ላይ ደርሷል። ሊቨርፑሎች በዚህ ሂደት ውስጥ ምናልባት በበጎነት ሊያነሷቸው የሚችሏቸው ሁለት ነገሮች አሉ። አንደኛው የባለፈው የበርንማውዝ 9-0 የረቱበት እንቅስቃሴ ነው። አሁን እየገቡ ነው። በካውንተር አታክ ሉዊስ ዲያዝ አጠገቡ አለፈ፣ ገብቶ ነበር። ኬራን ትሪፔ አዎ፣ የቢጫ ካርድ ተመልክቷል። ኬራን ትሪፔ ይሄ ኳስ ቢያልፍ እውነት አደገኛ ነበረ። ትክክለኛ ውሳኔ ነው የወሰነው ሉዊስ ዲያዝ የገባውን ኳስ ፎል ሰርቶ አስቁሙታል። 89ኛው ደቂቃ ላይ እንደመረሳቸው ይህ ኳስ ቢጫ ማየቱ ለሱ ምንም ማለት አይደለም። አሁን የቅጣት ምቱን እዛው ሊጀምሩት ነው፣ ሊያሻሙት ነው። ሲሚካስና ሚለር አሉ። አሻሙ ካርቫል የሞከረው ሙከራ ግን ጆዊ ዶክተር በወጣው እሱ ያወጣው ኳስ የማዕዘን ምት ነው። 90 ደቂቃ ሞልቷል። የማዘን ምታለም ኳሱ 5 ደቂቃ ጭማሪ። አዎ አልቢትሮ አሰሪቷል። የጭማሪ 5 ደቂቃዎች በአንፊልድ ይቀራሉ። በመልሶ ምት ኒክ ፖፕ ጨዋታውን የሚያስቀጥል ይሆናል። አዎ ከጨዋታው ውጭ ሆኖ ነው ካርቫን በመልሶ ምት ኳሱ ይቀጥል የተባለው። የሊቨርፑል ደጋፊዎች ተካዚ ውስጥ ይገኛሉ። ተክዘው ጨዋታውን እየተመለከቱ ይገኛሉ። ያልጠበቁት ነው እየሆነ የሚገኘው። አሁን ኳስ ተሻማ። ቫንዳይክ በጭንቅላ ገጨ። እሱ የገጨው ኳስ ዳኒ በርን አወጣ። ዳኒ በርን በጭንቅላ ገጨ። እሱ የገጨው ኳስ አሁንም ዳኒ በርን አሁን ነው። ኳሱ ጉርጓ ነው። ጎሜዥ አወጣ። ኳስ ግን ኒክ ፖፕ ጋር የደረሰው ኒክ ፖፕ ሰዓት እየገደለ ነው። ኒክ ፖፕ መሐመድ ሳላ አጠገቡ ሲደርስ ኳሷን ይዟታል። 91ኛው ደቂቃ ላይ ነን። ጭማሪዎች 4 ደቂቃ ይቀራል። ጆሲ ያው ቅድም ሳስቀምጠው እንደነበረው ለሊቨርፑል በዚህ ሰዓት በበጎ ሊነሱ ከሚችሉ እጅግ በጣም ጥቂት ነገሮች መሀል ከፉልሃም ያስፈረሙት የፋቢዮ ካርቫሎ እና የአካዳሚያቸው ፍሬ የሆነው የሃርቪ ኤሊዮት በማጥቃቱም በተለይ ከማንቸስተር ዩናይትድ ጨዋታ ጋር በደንብ ተመልክተናቸዋል። በጄምስ ሚለር እና በጆርዳን ሄንደርሰን ክፍተት እነሱን ለመሙላት በፕሬሲንጉ እንዲሁም ጫና ፈጥረው ኳስን ተቀብለው ወደ ቀጣዩ የግብ ክልል ለመድረስ ያደርጓቸው የነበሩ እንቅስቃሴዎች ካልሆኑ በስተቀር ቫንዳይክ ከጆ ጎሜዝ ጋር ተጣምሮ እጅግ በጣም የተቸገረ እየተመለከት ነው ነው የሚድፊልድ የመሀል ክፍሉ በጉዳት መሳሳት በመከላከሉም ሆነ በማጥቃት ላይ እጅግ በጣም ውጤታማ መሆኑ ስንመለከቱ የነበሩትን ተጫዋቾች አሁን ለምሳሌ ለመመልከት በርንማውዝን 9-0 ባሸነፈው የሊቨርፑል ቡድን ውስጥ መሐመድ ሳላ ግብ ማስቆጠርም ሆነ አመቻችቶ ማቀበል አልተቻለውም። ይሄ ሊቨርፑል እንደ ቡድን አዲስ አይነት መነሳሳት፣ አዲስ አይነት መነቃቃት እንደሚጠይቀው የሚያመላክት ነው። ምክንያቱም የፊት መስመራቸውን ማደስ ችለዋል። የአማካይ ክፍላቸው ግን አሁንም አዎ ፈርሚኖ አክሮ መቶ ነበረ። ጆሊንተ ተጎድቶ ወድቋል። ጨዋታውን ሚለር አሻማ። እሱ አሻማው ኳስ ኒክ ፖፕ ያዘው። አዎ ኒክ ፖፕ ኳሱን ይዞታል። ከቫንዳይክ ጋር ሲጋጩ ጉራ አስተናግጃለሁ ብሎ ኒክ ፖፕም ወድቋል። ጆሊንተንም ተነስቷል። አሁን
በጣም ብዙ ኪሎ ሜትር እንደሸፈኑ ያስታውቃሉ አይደል? አንድ ኳስ በቆመ ቁጥር በእያንዳንዱ ሞመንት ላይ ጡንቻዎቻቸውን ይዛሉ፣ ግራቸውን ለማላቀቅ ጥረት ያደርጋሉ። ከሊቨርፑል ጋር ነው የተጫወቱት። ሞስት ፕሮባብሊ እኛ የአርሰናልን ጨዋታ እያስተላለፈን በነበረው ሞመንት ብዙ ኪሎ ሜትሮችን ለመሸፈን ጥረት እንዳደረጉ መገመት ይቻላል። ለዛም ይመስላል በየደቂቃው ግራቸውን ሲይዙ የምንመለከተው። አዎ፣ የአሌክሳንደር አይዛክን የመጀመሪያ የፕሪሚየር ሊጉን በመጀመሪያ ጨዋታው ያስቆጠራት ነው እየተመለከትን የምንገኘው። አስደናቂ ጎል ማስቆጠር ይቻለው ከግብ ጠባቂው አሊሰን ቤከር ጋር ተገናኝቶ ተቀይሮ ወንበር ላይ ተቀምጦ እየተመለከት ነው እንገኛለን። ኒክ ፖፓውን ጉዳት አስተናግዶ የሕክምና እርዳታ እያደረገ ይገኛል። የማግባይሶቹ ደጋፊዎች ድጋፋቸውን አንፊልድ ላይ እያሰሙ ይገኛሉ። አንፊልድ ላይ የሚሰማው ዝማሬ አሁን የኒውካስትል ደጋፊዎች ከሴንት ጀምስ ፓርክ የመጡት የኒውካስትል ደጋፊዎች ነው። አዎ፣ የአንፊልድ ደጋፊዎች ዝምታ መርጠዋል። ጸጥ ብለው ጨዋታውን እየተመለከቱ ይገኛሉ። ይሄ ብዙ ጊዜ ያልተለመደ ነው። አንፊልድ ላይ የትኛውም ክለብ በየትኛውም የጨዋታ ወቅት ላይ መጥቶም ሊቨርፑልን መግጠም የማይመርጥበት አይነት ስቴዲየም ነው። ነገር ግን ዛሬ ብዙ ጊዜ ከለመድ ነው ከዩል ኔቨር ዎክ አሎን ዝማሬ በተቃራኒ የኒውካስትል ደጋፊዎችን ደማቅ ዝማሬ መስማት እንግዳ ነገር ነው የሚሉ። አዎ፣ አሊሰን በክረው አጣብቂኝ ውስጥ ገብቶ ነበር። ኳሱን አሁን ኬራን ትሪፔ አባስደናቂ ሁኔታ ዲያዝን ኳስ አታሉ ገብቷል። ሆኖም ዲያዝ ጋር ነው ኳሱ የደረሰው። ዲያዝ እየታገለ ነው። ፋቢኒዮ መሀል ያለ ፋቢኒዮ የመጨረሻ ድላቸውን ለመሞከር እየታገሉ ነው። ፋቢኒዮ በመስመር ላይ ለጃምስ ሚለር፣ ጃምስ ሚለር አውጣ እሱ ያወጣው ኳስ ሊዩስ ዲያዝ እያታለለ ነው። ሆኖም ጆይ ሎካ ተገቧለ። ዲያዝ ለካርቫሎ፣ ካርቫሎ ለፋቢኒዮ፣ ቨርጅል ቫንዳይክ፣ ቫንዳይክ ለሲሚካስ፣ ሲሚካስ የሚያሻማ ይመስላል። ሲሚካስ አታለለ፣ አሻማ። እሱ ያሻማው ኳስ ማን ይገጨዋል? አዎ፣ ሎንግስታፍ ነው የገጨው። አሁን ግን ጎሜዝ የሞከረው ሙከራ ደካማ ነው። 95 ደቂቃ ሞልቷል። ሆኖም ኒክ ፖፕ የታከመበት ሕክምና እርዳታ ያገኘበት ሰዓት ጭማሪ ይኖራል። 95 ሞልቶ ጭማሪ ደቂቃዎች ላይ እየቀጠሉ ይገኛሉ። አዎ፣ ጨዋታው እንደቀጠለ ነው። ሊቨርፑል በአንፊልድ ዛሬ አንድ አቻ በሆነ ውጤት እንደቀጠለ ነው ጨዋታው። 95 ደቂቃ ሞልቷል። አዎ፣ ኤዲ ሃው እየተመለከትናቸው እንገኛለን። አንድ ነጥብ አስጠብቆ ለመውጣት ሙከራቸውን አጠናክረው ቀጥሏል። ኒውካስትሎች 95 ደቂቃ አሁን ኒክ ፖፕ ጨዋታውን እስካሁን አላስጀመረም። በመልሶ ምት አላስጀመረውም። ጨዋታውን አሁን ኒክ ፖፕ ሊያወጣ ነው ኳሱን። ኒክ ፖፕ አወጣ፣ በረጅሙ ያወጣው ኳስ ሲሚካስ በጭንቅላ ገጨ ለሉዊስ ዲያዝ። ዲያዝ ሁለተኛው ጨዋታ ተገባሉ። ለማታሎ ገብቶ ለፋቢኒዮ፣ ፋቢኒዮ ለቫንዳይክ፣ ቫንዳይክ ለጎሜዥ፣ ጎሜዥ ኳሱን መልሶታል ለቫንዳይክ። መሀል ሜዳ ላይ ናቸው ለሉዊስ ዲያዝ። ዲያዝን ኳስ አስጥሎት ነበረ። ዲያዝ እየታገለ ነው። ሁለተኛው ጨዋታ ተገባሉ። ጆን ሊንተን አስደናቂ ካውንተር አታክ። ይህ ኳስ ማግባት ይችላሉ። ኒውካስትሎች ጊዜው እየገቡ ነው። ጆን ሊንተን ገባ። ድካም ይነበበታል። ጊዜው እየገባ ነው። ጆን ሊንተን ሊያሻማ ነው። ጆን ሊንተን አሻማ። ይህ ኳስ ሊቆጠር ይችላል። አንደርሰን እየታገለ ነው። ኤሊት አንደርሰን ግን እጅግ በጣም ተቀየው እንደገባ ተጫዋች ሪያክት አላደረገም። ይህ ኳስ ማስቆጠር ነበረበት። ሲሚካስ መልሶ ለአሊሰን ቤከር። አሊሰን ቤከር ጫና ውስጥ ነው። አሊሰን ቤከር ግን ኳሱን በቀይ መስመር ላይ ለጀምስ ሚለር ጎሜዥ። 96 ደቂቃ ከ28 ሰከንድ ላይ ደርሰናል። በቀይ መስመር ላይ ኳሱን አውጡት። ሆኖም ፈርሚኒዮ አስደናቂ ኳስ ለመሐመድ ሳላ። መሐመድ ሳላ አስደናቂ ኳስ። ዳኒ በርግ አንድ ነጥቧን ለማሳካት ትልቁን ውሳኔ ወስኗል። ዳኒ በርግ 1.94 የሚረዝመው ዳኒ በርግ የመሐመድ ሳላህን ሹት ሹቱን ስቶፕ አድርጎታል። አሁን ኳሱ እንደቀጠለ ነው። ልኬቱን የጠበቀ ሸርታቴ። ነገር ግን ምናልባት በአንድ ሰከንድ ወይ በአምስት ሴንቲሜትር ልዩነት ቢሆን ኖሮ ቀጥታ የፍጹም ቅጣት ምት ሊያስገኝ የሚችል ነበረ። ኳስ አለ። አገቡ ካርቫሊዮ 97ኛው ደቂቃ ላይ አስቆጠረ። ካርቫሊዮ አስቆጠረ። ሊቨርፑሎች አንፊልድ ላይ ኒውካስትሎች ተዘረሩ። አስደናቂ ነው። ኤዲያው ተበሳጨ። ምን አይነት ጎል ነው? አላመኑም። ክሎፕ አላመኑም። ኒክ ፖፕ ደንግጧል። ሁሉም ቦታ ላይ ወጥቷል። ትል ተፈጥሯል። 97ኛው ደቂቃ ላይ ነው ጎል የተፈጠረው። ትል ተፈጥሯል።
የኒውካስል ተቀያሪዎች ደስታቸው ንዴታቸውን እየገለጹ ይገኛሉ። ሊቨርፑሎች አላመኑም። መጀመሪያ እኮ የርገን ክሎፕ እና ጀሰን ቲንዳል ጋር የኒካስል ምክትል አሰልጣኝ ጋር ደጋግሞ በሚወድቁበት ሞመንት ላይ ጭቅጭቅ ነበረ። በጨዋታው ሞመንት ላይ በተለይ ኒክ ፖፕ ወድቆበት በነበረበት ሞመንት ላይ እና ያቺን ቅጽበት ትመስለኛለች አሁን የተጋጋለችው። በእርግጥ እንግዲህ የዊሎክ ኳስ ነች ወደ ላይ ተመለሰችው እና እጁን ዘርግቷል። ተመልከት እዚህ ጋር ከዛ በጣም አስደናቂ ኳስ ነው የተቆጠረበትን ደቂቃ አስተውስ። ጸጥ ብሎ ነበር አንፊልድ። አሁን ግን ተመልከቶ የኮሜንታተሮቹን ድምጽ እስከመዋ ድረስ ደርሷልና አንዳንዴ እንግዲህ እንጃል። አዎ ይሄን ድል መግለጽ አዎ ቃላት ያጥራሉ። ምን አይነት ጎል ነው! አስደናቂ ጎል! የ18 አመቱ ፖርቹጋላዊ ካርቫሊዮ ተቀይሮ ገብቶ ጨዋታው ተጠናቀቀ። አንፊልድ ላይ ዋንጫ ይበሉ ያለው ደስታቸው አው ተክቶ የነበረው ደጋፊም ተረጋግቷል። ምን አይነት ጎል ነው የተመለከትነው! ጆሲ ጎሉ ብቻ ሳይሆን የተቆጠረበት ደቂቃ ያስቆጣሪው የካርቫሎ ያስቆጠረበት ቴክኒክ፣ ይሄን ሁሉ ነገር ግን የሚገልጸው እግር ኳስ በቃ ይሄ ነው። ከዚህ ውጪ አንዳንዴ ለመተንተንም በጥልቀት ለመመልከትም የሚያስቸግሩ ቅስመቶች አሉት። አንዳንድ ማስገልጻቸው ስሜቶች አሉ። እኔ እንደዛ ነው መረዳውና ስቴዲየም ውስጥ የነበረውን ጫና ስናወራው ነበር አይደለ? ጊዜው የኒካስሎች ይመስል ነበር። ማክፓይሶቹ ናቸው እየጨፈሩ ያሉት። ባልተለመደ መልኩ አንፊልድ ጸጥ ብሏል ስንል ከርመን ባለቀ ደቂቃ ነገር አለሙን የገለባበጠውና ግን ደግሞ አንድ መርሳት የሌለብን ነገር ከሁለተኛው 45 ጀምሮ በነበራቸው የሜዳ ላይ እንቅስቃሴ ውጤቱ በደንብ ይገባቸዋል። ብዙ ተጫዋቾች በሚጠበቁበት ሉዊስ ዲያዝ፣ ፈርሚኒዮ፣ ሳላ፣ ቫን ዳይክ እያልክ በምጠብቅበት ሰዓት ልዩነት ፈጣሪው ታዳጊው ካርቫዮ ሆኖ መጥቷል እና ምናልባት ለካርቫዮ ይሄ ጅማሮ ነው። የቀጣዮቹ 10ና 11 ዓመታት ላይ ግን በዚህ በአንፊልድ ቤት የሚዘመርለት ብዙ የሚወራለት ተጫዋች መሆኑ እንደማይቀር ግን ጠቋሚ ነው። ለአሰልጣኝ የርገን ክሎፕና ለሊቨርፑላውያን ግን እጅግ ድንቅ የሚባል ከጫናዎች ራሳቸውን ሊያርቃቸው የሚችል በተለይ ደግሞ አቻ ቢጠናቀቅ ጨዋታው የቡድኑ እንቅስቃሴ ላይ ብዙ ትችቶች ሊጎርፉ የሚችሉበት እድል ይኖር ነበር። ለሊቨርፑሎች በጣም ጣፋጭ ድል እንደሆነ ማንሳት ይቻላል። በአጠቃላይ እንግዲህ የዛሬ ቆይታችን እነዚህ ይመስላሉ። በእንግሊዝ ፕሪሚየር ሊግ አርሰናል ከአስቶን ቪላ ያደረጉትን ጨዋታ አስቀድመን በማስተላለፍ ነበር ጨዋታችን ቆይታችንን የጀመርነው።